ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? ስለ ሀገራችን ኢትዮጵያ ብሎም ስለ ሀገራችን አፍሪካ እንዲሁም ስለ ዓለም አንዳንድ ነገሮችን እንጠያየቃለን። የፕሮግራማችን ርዕስም ልጠይቅ ይሰኛል። በዛሬው ልጠይቅ የተሰኘው ፕሮግራማችን አንዲት እንስት ይዤላችሁ ቀርቤያለሁ። አዘጋጅና አቅራቢ እርግማ አማረኝ እንዲሁም በካሜራ በኩል አሌክስ አለማየሁ ጉልቲ እንዲሁም ፕሮግራም በማስተባበር ወንጂቢ ምላልሞልኩ ከእናንተ ጋር አብረን እናደርጋለን። አብራችን ጆቻችን በተደጋጋሚ በውሃና በሳሙና መታጠብ አሊያም ደግሞ ውሃና ሳሙና በማናገኝበት ጊዜ ጆቻችን በሳኒታይዘር ሽት ፍትግ ማድረጋችንን አንዘንጋ። ለሀገራችን እድገት እያንዳንዱ ሰው ድርሻ ይጎላ ነውና እያንዳንዱ ሰው ደግሞ ድርሻውን ሊያበረክት የሚችለው ከዚህ ከኮሮና ቫይረስ ወረርሽኝ ነጻ ሲሆን ነው። ይህንን መልእክታችንን እያስተላለፍን እንግዲህ ቀጥታ ወደ ፕሮግራማችን ነው የምናልፈው። ኤልሳ ማናት? ውልደትና እድገቷ፣ የትምህርት ዝግጅቷስ ምን ይመስል ነበር? ኤልሳን እንወቃት እስኪ። እሺ፣ እንግዲህ ያው ተወልጄ ያደግኩት እዚሁ አሶሳ ላይ ነው። የአሶሳ ልጅ ነኝ እና የአሶሳ ልጅ ስትሆን ደግሞ ብዙ ነገሮችን ትታደላለህ ብዬ አስባለሁ። ያው ማህበረሰቡም ምንም በፍቅር የሚኖር ሰው ስለሆነ እኔም ደግሞ ተጫዋች እና ደስተኛ ልጅ ነኝ ብዬ አስባለሁ። ያው እንግዲህ ትምህርቴን የጨረስኩት በአዋላጅ ነርስ ነው። መልካም። እንግዲህ ኤልሳን ይህን ያክል ካወቅናት፣ ኤልሳ በልጅነቷ ወደፊት ምን መሆን ትፈልግ ነበር? እውነት አሁን ከተማረችበት የትምህርት ዝግጅት ጋር ፊት የሚያደርግ ፍላጎት ነበራት ወይ? በልጅነቷስ ምን ነበር የምትፈልገው? አንዳንድ ስራዎችን ያንቺን ለማየት ሞክሬያለሁ ወደዚህ ፕሮግራም ከመግባቴ በዚህ በፊት እና ኪነ ጥበቡ ላይም በርካታ የሆኑ እንቅስቃሴዎችን ስታደርጊ ነበረ። እሱ ላይስ እንዴት ነው? እየገፋሽበት ነው ወይ? ፍላጎትሽ ከልጅነትሽ ጀምሮ የምትፈልጊውን ነገር አግኝተሻል ወይ? ወደፊትስ ምን ለመስራት አቅደሻል? እውነት ነው፣ ከልጅነቴ ጀምሮ መሆን የምፈልገው ዶክተር መሆን ነው። ያው ህፃናትን ስለምወድ ይመስለኛል ዶክተር ለመሆን ያሰብኩት። ያው አሁን ዶክተር ባልሆንም አዋላጅ ነርስ ነኝ። ወደ ኪነ ጥበቡ ደግሞ ስመጣ ከልጅነቴ ጀምሮ በወጣቶች ኪነ ጥበብ ምናምን የትምህርት ቤቶች ክበብ ላይ ይሳተፍ ነበር እና በተለይ ወደ መጽሐፉ ግጥም ወደ መጽሐፉ ምናምን ተረካዎች ምናምን ወደ መጽሐፉ በጣም አዘነብላለሁ እና ለወደፊት ምን ታስቢያለሽ ላልከኝ ነገር መጽሐፍ ለማሳተም እፈልጋለሁ። ፍቅር ይዞሽ ያውቃል? እንዴት ነው ስሜቱ? ምን ይመስላል? መቼም ያንቀጠቅጣል ብዬ አልልህም። ያው ፍቅር ስሜቱ በጣም ደስ የሚል ስሜት ነው። በህይወትህ የምትታደለው ጸጋ ነው የምትሰጠው እና በጣም ልዩ የሆነ ስሜት ነው ብዬ ነው የማስበው። አግብተሻል? ያው አላገባሁኝም። ፍቅርን እንዴት ነው የምትገልጪው? አሁን በተለይ ደግሞ በዚህ ዘመን ያሉ የኔ ዘመን ያንቺ ዘመን ትውልዶች ትንሽ የፍቅር አረዳዳችንና ላይፍ ስታይላችን ትንሽ ከበድ ይላል እና ለትዳር ምንድን ነው መስፈርት ብለሽ የምታስቀምጫቸው? ያው እኔ መስፈርቴ ዋነኛው ለትዳር መስፈርቱ ፍቅር ነው መጀመሪያ፣ ከዛ በኋላ እምነት ነው፣ ከዛ መተሳሰብ ነው። ይሄን ነው የማስበው። እንግዲህ የተከበራችሁና የተወደዳችሁ ተመልካቾቻችን ልጠይቅ የተሰኘው ፕሮግራማችን እንዲህ እያለ አሁን ወደ እናንተ መድረሱን ይቀጥላል። ይህንን ቀረጻ እንድናከናውን የፈቀደልንና የተባበረን ዋትስአፕ ፈርኒቸር ነው። የቤትና የቢሮ እቃዎች ከፈለጉ ወደ ዋትስአፕ ፈርኒቸር ጎራ ይበሉ። አድራሻው ከአባይ ባንክ ፊት ለፊት ነው። እንግዲህ የመጀመሪያ ተጠያቂያችን እንዳጋጣሚ እንግዲህ ብዙ ተስፋ የምንጥልባት ወደፊትም ደግሞ ከእሷ ብዙ ነገሮችን የምንጠብቅ ወጣት ነው ዛሬ የጋበዝኩላችሁ። ኤልሳቤት ጋር እያደረግነው ያለን ቆይታ ዘና ፈታ የሚያደርግ ቁም ነገርን የሚያስጨብጥ ቆይታ ሆኖ ነው እኔ እያገኘሁት ያለሁት። እናንተ እንዴት ያገኛችሁት ኮሜንት ላይ አድርሱን። ምንድን ነው የምትለኝ ይላል የግጥሜ ርዕስ። ሳትወደኝ ወደድኩሽ፣ አበድኩ አበድኩልሽ፣ ታመሜ ሞትኩልሽ፣ አስጨነቀኝ ፍቅርሽ፣ ህይወቴ ባዶ ነው አንቺን ካላገኘው፣ ቅር አትበለኝ ከልብ ሳትወደኝ፣ እስኪ ልጠይቅ ምን ይሆን ምላሽ፣ የእውነት ስታፈቅረኝ ምንድን ነው የምትለኝ? እኔ ምንም አልልም። በጣም ደስ ብሎኛል። ቆንጆ ስንኞችን የሰደርሽበትን ማስተዳደር በጣም ደስ ይላል። የእውነት በጣም አድንቅ ያለው ወንድ ልጅ አዲስ ነገርን ሊፈልግ ይችላል። እሷም ሴትም ልጅ ግን አዲስ ነገርን ትፈልጋለች። ቤት ደግሞ የአንድ ሰው የሴቷ ብቻም ሊሆን አይችልም፣ የወንዱም ብቻ ሊሆን አይችልም። የጋራ ነው ሊሆን የሚገባው እና እስኪ አዲስ ለአዲስ ተጋቢዎች የሆነ ነገር በይ። ለመላው የሀገራችን ተጋቢዎች ወይም አዲስ ምሽሮችን በተመለከተ ይሆናል ይህን የምናገረው።
ምሽሮቻችን እንግዲህ ወንድ ልጅ ከሆንክ ሚስተን ጋይድ ማድረግ ትችላለህ ማለትም በፊት ከመታሳይ ባህሪ በፊት ከመታሳይ ቆንጆና አንሳ ወርዳ ካገኛት ሚስቴ እንደዚህ እንደዚህ አድርጊ ይሄንን ይላግዝ ይችላልው ይሄንን ደግሞ አንቺ አግዥኝ እንደዚህ ሁኚ ራስሽን ጠብቂ ብትላት እሷም የበለጠ ነው ላንተ የምትማረከው የምትሳበው እና አበይሄን አበይሄን የምትለው ነገር እንዳለ ሆኖ ራሴንም ባሌንም ደግሞ አስደስታለሁ ብላ ታስባለችና ወንድ ልጅ እባክህን ሚስትህን ተንከባከባት ትኩረት ስጣት ይሄን ነው ለምትችለው ሚስትም ደግሞ ባልሽን አስደስቺው ወንድ ልጅ በነገራችን ላይ ከተደሰተ በሚስቱ ወዴትም አይሄድም ይሄ ነው ማስበው ምክንያቱም እቤቱን እንዲናፍቅ አድርጊው በቃ በብዙ ነገር ማለት እኛ ሴቶች በጣም ለዚህ ነገር የተካነነን ነው ያስባለው ከትንሹ ብንነሳ ቡና ጨስ ማድረግ ሊሆን ይችላል ቤቱን አሳምሮ አበባ ጉዝጉዞ ምናምን በቃ እንዲህ አይነት የፍቅር ማንሻሻ ነገሮችን መጠቀም እንችላለን ቢያስባለውና በተለያዩ በየቀኑ በሚያጋጥመን ነገሮች ላይ ዲስከስ መደራረግ ለተሻለ ትዳር ለተሻለ ቤተሰብ ለመመስረት ጥሩ ነገር ይፈጥራል። ኤልሳ ምን አይነት ሚስት ነች? መሆን የምትፈልገው? እሺ በጣም ጥሩ ጥያቄ ይመስለኛል ያነሳኸው ማለትም ለባሌ በጣም ጥሩ ሚስት ማለትም ሚስት ስጦታ ነች የቤተሰቡ ዋነኛው ማንቀሳቀሻ ነች ልክ ባልም ከእግዚአብሔር እንደሚሰጠው ሁሉ ማለት ነው እና በጣም ጥሩ ሚስት ለባሌ ከጎኑ ሁኜ ሁሌም በሚኖረው በሚያጋጥመው ነገሮች በሙሉ ማለትም በደስታው ጊዜ ብቻ ሳይሆን በሁሉም ነገሩ አብሬው መጋፈጠው አይነት ሚስት መሆን እፈልጋለሁ በተለይ ደግሞ በጣም ያለማችን ቁጥር አንዷ እናት መሆን እፈልጋለሁ እንግዲህ ተመልካቾቻችን እየተከታተላችሁት የምትገኙት ለጠየቅ የተሰኘው ፕሮግራማችን ነው ማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮችን እያነሳን ነው የርስ በርስ ያቻላቻ ትምህርቶችን አይነት ነው እየተወያየን የምንገኘው በነገራችን ላይ ማንኛውም ይህንን ቪዲዮ የምትመለከቱ ተመልካቾች በቀጣይ የተሻለ ስራ እንድንሰራ ይሄ የመጀመሪያ ቪዲዮአችን ነው የተሻለ ስራ እንድንሰራ የምታደርጉን እናንተው ተመልካቾቻችን ናችሁ ለዚህ ስራም እንድንበቃ ያደረጋችሁት እናንተ ስለሆናችሁ ዙምባራ ቲዩብ የሚለውን ሰርች አድርጋችሁ በመግባት የደወል ምልክቷን በመጫንና ሰብስክራይብ ላይክ እንዲሁም ደግሞ ለወዳጅ ዘመዶቻችሁ ሼር በማድረግ የተሻለ ስራ እንድንሰራ እንድታደርጉን በዚህ አጋጣሚ ጥሪያችንን እናስተላልፋለን ከዛ ባሻገር እንግዲህ ምርትና አገልግሎት ማስተዋወቅ ለምትፈልጉ ተመልካቾች ደግሞ በ0913500613 እንዲሁም ደግሞ 0922210638 የስልክ ቁጥሮች ደውላችሁ አሊያም ደግሞ በዙምባራ ቲዩብ ዩቲዩብ ቻናላችን ላይ በመግባት ኮሜንት በማድረግ ምርትና አገልግሎትን ማስተዋወቅ የምትችሉ መሆኑን በዚህ አጋጣሚ ያሳሰብኩኝ ይሄንን ቀረጻ እንድናደርግ የፈቀደልንና የተባበረን ዋትስአፕ ፈርኒቸርን እጅግ አድርገን እያመሰገን ለቤትና የቢሮ እቃዎችን ሶፋዎችን እንዲሁም ደግሞ የቤት ውስጥ መገልገያ ቁሳቁሶችን በዚህ በዋትስአፕ ፈርኒቸር ያገኛሉ በቅናሽ ዋጋ ጥራትና ደረጃቸውን የጠበቁ እንዲሁም ደግሞ ከበቂ ዋስትና ጋር አሶሳ አባይ ባንክ ፊት ለፊት በሚገኘው ዋትስአፕ ፈርኒቸር ለጠይቅ የተሰኘው በቀላል ዋጋ ማግኘት ይችላሉ በዚህ በልጠይቅ የፕሮግራም ዝግጅት የመጀመሪያ የሆነው ዝግጅታችንን በዚህ ለንቋጭ ነው በዚህ ስንቋጭ እንግዲህ ለቀጣይ ደግሞ የተሻለ ስራዎችን እንድንሰራ የበለጠ ቆንጆ የሆኑ አዝናኝና አስተማሪ የሆኑ ፕሮግራሞችን እየቀረጽን ወደ እናንተ እንድንቀርብ የምታደርጉን እናንተ ሆናችሁ እዚህ ደረጃ እንድንደርስ የሚያደርጋችሁ እናንተ ስለሆናችሁ በየትኛውም ጊዜና ሰዓት ዙምባራ ቲዩብ የሚለውን ሰርች በማድረግና በመግባት የደወል ምልክቷን በመጫን ሰብስክራይብና ላይክ እንዲሁም ለወዳጅ ዘመዶች ሼር በማድረግ የኛን ወደፊት እድገትና የተሻለ ስራን ይዘን እንድንቀርብ ስለሚያደርግ ይህንን ማድረጋችሁን አትዘንጉ በጣም ብዙ ደስ የሚሉ ጨዋታዎችን ተጫውተን እንግዲህ በቀጣይ ደግሞ ወይ በሲዲ አሊያም ደግሞ በመጽሐፍ ስራዎችን አሳትመሽ የተሻለ ደረጃ እንዲሁም ደግሞ ትዳር መስርተሽ አግብተሽ ለህይወት ክህሎት ምንማማርበት ጊዜ ቅርብ ነው ብያስባሉ እንግዲህ ካገባሽ በኋላ ነርስ ከመሆንሽ ጋርም ተያይዞ ብዙ ነገሮችን ታስተምሪናለሽ ስለ ጤና በዚህ አጋጣሚ ግን የጤና ተማሪ ከመሆንሽ ጋር ተያይዞ ስለ ኮሮና ምን ትያለሽ በመጨረሻ አጠቃላይ እንደው ሀገራችን ኢትዮጵያ ብሎም ዓለማችን በኮሮና ቫይረስ ወረርሽኝ እየተናጠች ነው የምትገኘው ነው ምን ትያለሽ እንደ ጤና ባለሙያ ስለ ኮሮና ምን ትያለሽ እሺ እንግዲህ
ተመልካቾቻችን በመጨረሻም ማስተላለፈው መልእክት የሚሆነው እንግዲህ እንደሚታወቀው የኮሮና ቫይረስ ዓለማችን ላይም ሆነ በሀገራችን ኢትዮጵያ ላይ እንዲሁም በክልላችን ላይ በጣም ተስፋፍቶ ነው የሚገኘው። ቫይረሱም ደግሞ እንደዚሁ ምንም ዘርም ሆነ ሃይማኖት ብሔር የሚለየው ነገር የለምና ሁሉንም የማህበረሰባችንን ክፍሎች የሚያጠቃ ስለሆነ በህዝባችን ላይ ደግሞ መዘናጋት ይታያል እና ይሄንን መዘናጋት አባካችሁን ብናቆም ደስ ይለኛል። ለነገዋ ኢትዮጵያ ተስፋ እንድንሆናት ዛሬ ላይ መጠንቀቅ ይገባናል ብዬ አስባለሁ። እንዲሁም ደግሞ የጤና ባለሙያ ምክሮችን በመስማት እያንዳንዱ ነገሮች ተግባራዊ በማድረግ መጠንቀቅ እንችላለን ብዬ አስባለሁ። እንዲሁም በዚሁ አስከፊ ጊዜያቶች የተቸገሩትን በመርዳት በመንከባከብ ጊዜያችንን ብናሳልፍ ብዬ አስባለሁ። አብረነታችን እንዲቀጥል ስለማጻ ይሰይዚ አሁን እኛ ምን ፈልጉ መስክ ነው ወለ አትግባ